ሰላም ሰላም ዛሬ ማሳያችሁ ማንንም ዲሽ ሰሪ ሳጠሩ እንዴት ራሳችሁ ዲሽ ማስተካከል እንደምትችሉ በቀላሉ ነግራችኋለሁ የተለያዩ የእግር ኳስ ጨዋታ የሚያሳዩ ቻናሎችን የእንግሊዝ ፕሪሚየር ሊግም ሆነ ሌሎች ሊጎችን በቀላሉ እና በነጻ ለማየት የሚያስችሉ ሳተላይቶችንም እነግራችኋለሁ ከእናንተ የሚጠበቀው ስልካችሁን ወይም ኮምፒውተራችሁን በማውጣት YouTube ላይ ሃሁ ቴክ ኢትዮጵያ ብላችሁ ሰርች በማድረግ ቻናሉን ሰብስክራይብ ማድረግ ብቻ ነው። ሰብስክራይብ በማድረግ የደውል ምልክቷን ተጫኗት በየጊዜው ምለቀው ቪዲዮዎች ይደርሳችኋል ማለት ነው። ከተለያዩ ከሳተላይት እና ከዲሽ መረጃዎች ውጪ ደግሞ የአፕ ጥቆማና እንዲሁም የተለያዩ የቴክኖሎጂ ውጤቶችን በቪዲዮ መልክ አቀርብላችኋለሁ እነሱን መከታተል ትችላላችሁ። ስለዚህ አሁኑኑ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። እሺ ዛሬ ማሳያችሁ አሞስ 4 ዲግሪ ዌስት አሰራር ነው ለፕሪሚየር ሊግ እና ለተለያዩ ሊጎች ጨዋታ ለማየት ማለት ነው። እንደሁል ጊዜው ሚኒው ላይ እንገባለን። ከዛ በኋላ ሳተላይት ላይ ገብተን ከላይ የመጀመሪያው ላይ ማለት ነው ሳተላይቱን እንፈልጋለን ማለት ነው። አሞስ 4 ዲግሪ ዌስት ሚል ማለት ነው እንፈልጋለን። እንደምታዩት አግኝቻለሁ። ከዛ በኋላ ሁለተኛው ላይ ደግሞ ፍሪኩዌንሲ የሚያስመረጠን ቦታ ሄደን ፍሪኩዌንሲ እንፈልጋለን። ምን አስገባለት ፍሪኩዌንሲ የስፖርት 1 ስፖርት 2 እና የሚገቡበትን 111030 ነው። 111030ን ፈልጌ እሱ ላይ አደርጓለሁ ማለት ነው። 111030 እንደምታዩት አግኝቻለሁ። ቨርቲካል ነው 27500 አርጋችሁ ታስተካክሉታላችሁ። ከዛ እንደምታዩት እዚህ ጋር ዲሽ ሴታፕ ምናምን ፖርት 1 ፖርት 2 ምናምን ይላል። እሱን ኦፍ ነው ማድረግ ያለብን። ለምንድነው ይሄ ሁለት ሳተላይት ምናምን ስንሰራ በስዊች ለማስገባት ነው እንደዚህ ምናረገው። እንደገና ደግሞ አሞስ ሚለው ሳተላይት ከሌለ ደግሞ ሪሲቨራችን ላይ አድ ለማድረግ እንደምታዩት ተመለሰን ገባና ሳተላይቱ ጋር ቀዩ ዋን ስንነካ የሪሞታችንን አድ ምትላለች አድ እናረጋለን። እንደምታዩት ኒው ሳት ይላል 4 ዲግሪ ዌስት ብለን እናስገባና አድ ብለን ሴቭ ስናረገው ይመጣል። ከዛ በኋላ አሁን እንደገና ገብተን እንፈልገውና አሁን ኔጋ ስላለ መጀመሪያ ሴቭ አላረገውም ድጋሚ ግን እናንተ ጋር ከሌለ እንደምታዩት መጨረሻ ላይ ኒው ሳት ይላል እንደሱ አርጎ ያስቀምጥላችኋል። ከዛ እሱ ጋር ትገቡና ከዛ ከስር ፍሪኩዌንሲ ታስገባላችሁ ማለት ነው በቅድሙ መልኩ። ከዛ በኋላ እንደዛ አድርገን ማስተካከል እንችላለን። አሁን ቀጥታ ላይ እንዴት እንደምንሰራ አሳያችኋለሁ። እዚ ግን ስትወጡ ሚኒው አንቴና ሴቲንግ ውስጥ አርጋችሁት ነው መውጣት ያለባችሁ። በዚህ በምንሰራው ፋይንደር በትንሿ ስለሆነ ከስር አንድ ሰው ይያየላችሁ እንዲነግራችሁ ማለት ነው። አሁን እንደምታዩት የኛው ናይልሳት ዲሽ ነው ናይልሳቱን ዲሽ ነው እናስተካክለው። እዚህ ጋር አሁን መጀመሪያ ኤልኒቢውን ወደ ኤልኒቢና ወደ ሪሲቨር የሚሄዱ ገመዶችን ማሰር አለብን። እዚህ ጋር እንደምታዩት ቱ ሪሲቨር ሚለው ጋር ወደ ቤት የሚገባውን እናስራለን። ቱ ኤልኒቢ ሚለው ጋር ደግሞ ወደ ኤልኒቢ የሚሄደውን እናስራለን። ከዛ በኋላ ቺን አዙረን 7 ላይ እናረጋታለን ማለት ነው። እንደ ሰዓት ምትቆጥሯል 7 ላይ ነው ማድረግ ያለብን ከመጀመሪያችን በፊት። እንደምታዩት አሁን 7 ላይ አድርጌዋለሁ። ከዛ በኋላ ልክ ኤልኒቢውን ሳፍ ነው ቀጥታ ወደ 0 ይሆናል ማለት ነው። ይሄ ለምንድን ነው ዲሹ እየሰራ ስለሆነ ነው። አሁን ናይል ሳት ላይ ስለሆነ ማለት ነው። አሁን የቆመው ዲሽ ናይል ሳት ላይ ነው። ነገር ግን የሆነ በትክክል ያልተሰራ ዲሽ ከሆነ ስናፍ ነው ወደ 10 ነው የሚሄድልን። አሁን ለምሳሌ ይሄንን ራሱን ዲሹን ላንቀሳቅሰውና ከዛ እንደምታዩት 7 ላይ ላርገው ዲሹን አንቀሳቀስኩት ከሳህኑን ማለት ነው አበላሽሁት ናይል ሳትን። ከዛ አሁን ሳፍ ነው ቀጥታ ወደ 10 ነው የሚሄድልኝ ማለት ነው። አሁን እንደምታዩት ሳፍ ነው ወደ 10 ይሄዳል። መጀመሪያ ግን ናይል ሳት እየሰራ ስለነበረ ሳፍ ነው ወደ 0 ነው የሚሄደው ማለት ነው። ከዛ በኋላ እንግዲህ ናይል ሳት ላይ እንደነበረው አርገን እንደዚህ ካረግነው በኋላ መጀመሪያ የጎኑን ብሎን እናላላለን። በትንሹ ካላላ እናላላና እንደገና ይህን ምን ስናላላ የሚጠቅመን ወደ ላይ እና ወደ ታች ለማንቀሳቀስ ነው የሚጠቅመን። መጀመሪያ ግን ሁሌም ቢሆን ዲሽ ስንሰራ መጀመሪያ በትክክል መቀመጡን ማየት አለብን። ድንጋይም በትክክል መቀመጥ አለበት ያለበዛ መልሶ ይበላሽብናል ማለት ነው። ይህ በናይል ሳት
ትንሽ ከፍ ስለሆነ የምናደርገው። አሁን የጎኑን ስፈታው እንደምታዩት ከፍ ዝቅ ይላል። ከኋላ ያለውን ደግሞ ሳላለው ወደ ጎን ይሄድልኛል ማለት ነው። ስለዚህ አሁን ናይል ሳት ያለበት ቦታ ላይ ነው ያለው። ናይል ሳት ካለበት ምንድን ነው የምናደርገው? ትንሽ ወደ ላይ ከፍ እናደርግና ከዛ በኋላ ወደ ግራ እንወስደዋለን ማለት ነው። ከዛ በኋላ እዚያ አካባቢ አሁን እንደምታዩት ወደ ግራ ዙሬያለሁ እና እዛ አካባቢ ላይ ከፍ ዝቅ ወደ ጎን እያደረግን ኳሊቲ እንዲመጣልን ወይም ደግሞ ፋይንደራችን ላይ 10 እንዲሞላ እንፈልጋለን ማለት ነው። እንደምታዩት አሁን ድምፁም እየቀየረ ነው፣ ወደ 10 እየጠጋልኝ ነው። ከዛ በኋላ 10 ላይ ይሞላልኛል ማለት ነው። ግን 10 ላይ መሙላት ብቻ ሁሌም ሳተላይቱን አግኝተነዋል ማለት አይደለም። ከዚህም በፊት ብያችኋለሁ በባለፈው ቪዲዮ ላይ 10 ላይ ስናመጣው የሆነ ሳተላይት እንዳገኘን ነው እንጂ ናይል ሳት ይሁን አሞስ ይሁን ምን ይሁን በዚህ አቅጣጫ ያለ ሳተላይት የሆነ ሳተላይት ሊሆን ይችላል ያገኘን እና እሱን የምናረጋግጠው ከታች ኳሊቲ ከመጣልን። ስለዚህ ኳሊቲ አሁን እዚህ ጋር እንደምታዩት 10 ሞልቷል፣ ግን ከታች ላይመጣ ይችላል። ናይል ሳት ሊሆን ይችላል አሁን ያገኘነው ሳተላይት፣ አሞስ ላይሆን ይችላል። 10 ስለሞላ ብቻ ሰርቷል ማለት አንችልም። ስለዚህ 10 ከሞላን በኋላ ከታች ኳሊቲውን ስናየው ኳሊቲው ከመጣ አሞስ ላይ ነው ማለት ነው የሰራ ነው። ከዛ በኋላ ኤልኒቪው እንደ ናይል ሳት ነው የሚሆነው። ናይል ሳትን መጀመሪያ ናይል ሳት ከናይል ሳት ነው ተነስተን አሞስን የሰራ ነው። ናይል ሳት እንዴት ነው የሚሰራው የሚለውን ደግሞ ለማየት ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። እሱ ላይ በደንብ አብራርቼ ተናግሬ ያለው እና እንዳሁኑ አድርጋችሁ ትሰሩታላችሁ ማለት ነው። ኤልኒቪው እንደዛ ነው የሚሆነው። እና አሁን ያላችሁ ናይል ሳት ከሆነ በቀላሉ በዚህ መልኩ መስራት ትችላላችሁ ማለት ነው። ነገር ግን ናይል ሳት ደግሞ ገና ካልሰራችሁት የባለፈውን ቪዲዮ መጀመሪያ ታዩትና በሱ መሰረት ናይል ሳትን ትሰራላችሁ። ከዛ ደግሞ በዚህኛው መሰረት ደግሞ አሞስን ትሰሩታላችሁ ማለት ነው። እና አሞስ እንደዚህ አድርጋችሁ ከሰራችሁ በኋላ ከስር 11030 ኳሊቲ ከመጣ በኋላ እንዲሁም 10971 ደግሞ የኤችዲ ቻናሎች ነው። የእሱን ኳሊቲ ከመጣ በኋላ ምንድን ነው የምናደርገው? ቀጥታ ሰርች እናደርገዋለን። ሰርች ካደረግን በኋላ ቻናሎቹ ይገባሉ፣ ግን አይከፍቱልንም። እነሱን ደግሞ ለመክፈት ሰርቨር ማገናኘት አለብን። እሱን እንዴት እንደምናደርግ ከዚህ በፊት አንድ ቪዲዮ ሰርቻለሁ። እሱን ቪዲዮ ሊንኩን እዚህ ዲስክሪፕሽን ስር አስቀምጥላችኋለሁ፣ ወይም ደግሞ በዚህ ቻናል ስለምታገኙት ገብታችሁ ማየት ትችላላችሁ። እሱ ላይ በምታዩት መሰረት በነፃ እንዴት ጨዋታዎችን እንደምታዩ እዛ ላይ ማግኘት ትችላላችሁ ማለት ነው። ይህንን በመከተል ከዚህ በኋላ ጨዋታዎችን በነፃ ማየት ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። ቀጣይ በሌላ እንገናኛለን። ጥያቄ ካላችሁ ጻፉልኝ። ላይክ እና ሰብስክራይብ እንዳይረሳ። ቻው። በሃሁ ሴት ኢትዮጵያ